ኤጀንሲን ቡልቺንስ ነገኘ ኦዴፈኖ ብያሌሳ በረኩደ ሰገል ሰገልተማ ለብሲን ኦዴፈሜ አብሌ ሞቱማ ፊ ሚትሞቱማ ገረገራቲፍ ኤጉምሰ ነገኘ ሳይበሪታ ሲሱን ብይ ከሳራ ዲነግዴ ፊ ጄቁምሰ ነገኛ ኬሳ አከንሴኔፍ ጉማቸ ጉዳ ባህታ ቱሬራ ባቻስ ጅራ ጉያራስ ዊጥኔ ለብሲ ነገኘ ሳይበሪ ቡራሌ ሚሶማ ሙርቴሶ ታኒ ቆጳይ ረቲ ቃሞሌ ድሚላለት ወሊን መሪገጌ ሴራ ሰገንትቸረቲ ሀሳ በገነጋን ኡፍተኒ ከንታሲሰን ኤጀንሲ ቡልቺንሰ ነገኘ ኦዴፈኖ ብያሌሳቲ በከቡዋን ዳይሬክተር ታና ደሚ አሹራንስ ሲ ኦዴፈኖ ኦቦ ሀኒባል ለማ ኤጀንሲቺ ወጎተን ደርበኒቲ ትጋፈተሙማ ነገኘ ሳይበሪ ኤክሲሱ አቡማን ፉደቹን ተጃጅለ ኬና ትሩ ያደችሱን የሮ አማ ሀሌላን ሳይበሪ ሰደርካ ይድል አዱኛቲ ባየቻ ከንፌዋንቴ ቃሞሌን እሚላለት ሁንዱ ኢትጋፈተሙማ ሳኒ አከባህተን ዋምቸ ዴሰን መገንባትና ተደራሽ ማድረግ ብቻ ሳይሆን ቡራሌ ሚሶማ ይጀርፊ ዳቀባማ ታይሱ ቆፈዶንቴኔ ኢትጋፍቶማ ነገን ኢሳኔጉ ባቹ ቀና ከኤጉ ቀቧሞ ኤጀንሲ ቡልቺን ሳፍ ነገኛ ኦዴፈኖ ብያልሳጭናቲ ዳብሌን ቡራሌ ሚሶማ ይጆቴአኒ ሰገንትቸረቲ በሬፈመ ከውም ሰመሪ ከኔሰን ኤጀንሲ ቡልቺን ሰነገኛ ኦዴፈኖ ብያልሳቲ ሆገናን ዲቪዥኒ ቆረኖፊ ቆጲ ሴራ ሳይበሪ ኦቦ ፍቅረ ስላሴ ጌታቸው ከናንዱረ ለብሲን ኩን ሆጂረ ሂኖሊን ሀፉሳቲን ኢባን ኤጉም ሰነገኛ ሳይበሪ ረቲ ቱሬ ኦላና ቱሩን ደበለታ ቷኖፊ ኦዲቲ ገረገራ ገጌሱፍ ሀል ሚጀታ ሂንቱሬ ጀደን እስካሁን ሞሮፍ የመደገፍ ሁሉን ተቋማት ያስረሳቶችን በመዘርጋት አማ የሆነት ዳብሌን ሁንዱ አሌላ ሳይበሪቲ ፋካይንሳት ለምኔፍ ደገርሰታ ሲሳቱሬራ የሮዋማ ወጎ ተንደር በንጫለት ቴክኖሎጂ ወሊን ወሊቲ ሂዳሚንሰ ጉዳው ማጀራ ሞቱማኒስ ኦጂ ቡራሌ ሚሶማ ዲጂታሊሱ ሰፊሳራ ወቺ ሳጅራ ኩናሞ ጉዲና በየቲፍ ቡራይ ሰጀባዳ ኦቦ ፍቅረ ስላሴን ሴሪቺ ዳብሌን ቡራሌ ሚሶማ ሙርቴሶታን ገጌሰን ኦፌገኖ ነገኘ ሳይበሪ አከታሲሰን ጎቹን ደበደታ ወጅማኒ ሚጀታ አከጅራቱ ከንታሲሱተው ዱበቱ ይሄ አዋጅ ያው ባለፉት አመታት ቁልፍ መሰረተ ልማትን ከመጠበቅ አንጻር ለብሲንኩን ወጎ ተንደርበኒቲ አንቅናሌ ገማ ቡራሌ ሚሶማ ኢጆታ አኔክሲሱቲን ኑሙደተን ሪሱፍ ከንቆጳኤዳ ለብሲቺ ቡራሌ ሚሶማ ዮሃሌለን ሳይበሪ ህረገይ ነገኛ ዲነግዴ ፊተስገቢ ብያረት ሚዳጭማ ጌሲሱን ከኒቲን አደባስኑ አደባስነ ያሞዳ ብሌን ኩኒን ሴክተራ ቡልቺንሰ ነገኘ ሳይበሪ አካቀባተን ከኒቲ ታስስኑዳ አብሌን ኩኒን ትጋፈተሙማ ነገኘ ሳይበሪ ቡራሌ ሚሶማ ከኔኒ ኢቲን ኤገን ገራገራ አካ ባህተን ከንታሲሱዳ ኤርማቱኒ ወልተጅቻ ገመሳኒቲን ለብሲን ቆጳይ ገመነገኘ ሳይበሪ ኤክሲሱቲን ጉማችን ቀቡ ኦላና ተው ሂሙን ትጋፈተሙማ ራይ ገሙባችሁፍ ቆጲተውስ ዱበተን ኢንሳ ከሀገር መከላከያም ከፖሊስ ኤጀንሲን ቡልቺንሰ ነገኘ ኦዴፈኖ ብያሊሳ ራየት ስብያፊ ፖሊሲቲ አኑን ጉማች እኒ ነገኛ ፊ ተስገቢ ብያፍ ታሳጅሩ ጉዳዳ ለብሲን አመቁባይ ኩን ሀሌላ ሳይበሪ ደሚወን አዳዳቲን ብየቲረት ቀቀብሲ ሱፍ ያለሙ ቆለቾ ሾርን ይቀቡ ኦላናዳ ቁልፍ መሰረተ ልማት ባለቤቶች ምን ማድረግ እንዳለባቸው ገጌስቶን ቡራሌ ሚሶማ ጆታኒ ቆጵ አከሚ ታይሷ ካቀበኒ ፊ ተርካንፊ አከሚ ፍረጆ ካቀበን ከኒፈቲ ሙሊሴዳ ብርበዱማ ብየቲ ገማ ሳይበሪቲን ከደይሱፊ ቆረ ፍረቶን ኢትጋፈቶ ማሳኒ አካባታን ካንታይስዋንቴፍ ኑቲሲ ኢትጋፈቶ ማኑራ ኤገሞ ባቹ ኑረጅራታ ሀሌላን ሳይበሪ ዲነግዴ ብያጄቁ እንደበለታ ነገኘ ብያ ካምቦሪስ ተውን ኒቤከማ